ኢንስትራክተር ግዛቸው ንጉሴ ይባላለሁ። የፕላስቲክ አርት ባለሙያ ነኝ። ወንዞቻችንንና ደኖቻችንን በጣም እያበላሸና የከርሰ ምድሩ ትልቅ ቫይረስ የሆነውን ፌስታል በመጠቀም አካባቢውን ማጽዳት ከሚል አንጻር ነው የጀመርኩ ስራው። የአበባ ማስቀመጫ፣ የእስክሪብቶ ማስቀመጫዎች፣ የህፃናት አሻንጉሊቶች፣ እንደውም የሰርግ ላይ ምናምን ነገር የሙሽራውና የሙሽሪት ፎቶግራፍ ተለጥፎ የእነሱ ማስፈረሚያ ባክግራውንዱ ጥቁር ይደረግና እነሱን እሰራሉ። የተለያዩ አይነት ጌጣጌጦች፣ ጀበናም ይሰራል። 30 ምናምን ፌስታል ይሆናሉ። እነዚህ ፌስታሎች ቡና ባትፈላባትም አእምሮን ግን ታስደስታለች። የጠረጴዛ ጌጥ ነው መሰራት። እዚህ ጋር ትበሳለች በጋለ ብረት፣ ጥቁር ላስቲክ ነው ማድረግበት። ይሄ ሙሉ ለሙሉ ፌስታል ነው። ቢያንስ ወደ 60 ፌስታል ነው። ጫፉን ያደረግኩባት የተጣለች ሻወር ቤት ብረት አለች። እሷን ብረት ነው ያደረግኩት። ቀዳዳ አለው፣ 1 ሊትር ውሃ ይይዛል። እዚህ ጋር አርት ነው የደረገው። ጠረጴዛ ላይ ትቀመጣለች ማለት ነው። የአበባ ማስቀመጫ ነች። ብዙ ጊዜ አበባ ላይ ፎከስ ነው ማድረገው። ከዛ በተጨማሪ ደግሞ ይህን ደግሞ የምታየው ወደ 230 ኩርቱ ፌስታሎች ናቸው። ተጨማሪ ደግሞ የሃይላንድ ክዳን ነው ያደረግኩት፣ መቀመጫ ማለት ነው። ካስፈለገም እንደ በርጩማም ታጣፊ ወንበሮችም በዚህ መስራት ይቻላል። ለምሳሌ 7 ኪሎ ግራም የሚመዝን ሰው ሲቀመጥ ምን ያህል ሎድ ይሸከማል፣ ምን ያህል ጊዜ ይቆያል የሚለው በደንብ ነው ማስበው። እና ፌስታሎቹ በደንብ እየጠቀለልኩ ውሃ ቢነካው ምንም መጨማደድ ምንም እንትን የሚያደርገው ነገር የለም። 7-8 ዓመት አካባቢ ከዛ በላይም ይቆያል። አሁን ለምሳሌ ለገጠር አካባቢ የከብት መኖ ሳሮች አሉ አይደለም፣ በቆዳ የሚሰሩት ከአህያው ወይንም ደግሞ ከበሬው ወይንም ደግሞ ከላሟ ሳሩን ይወስድና እዛ ቆዳ ውስጥ ጠቅጥቆ ነው ወንበር የሚሸጠው፣ ከብቱ ሳይበላ ማለት ነው። ግን ከብቱ እያበላው ነው ያለ። እንዴ ለምን ይሄን ነገር እስኪ ፌስታሎችን ከብቶችም ስለሚበሉት እኔ እስኪ ወንበር ለምን አልሰራ ምናምን አልኩና ሰራ። ሙሉ ለሙሉ ፌስታል ነው። ይሄ ያው ሻማ ማብሪያ ነው። እዚህ ጋር ያው አብስትራክት ነው። ሁለት ወንድና ሴት ሲደንሱ ነው። እዚህ ጋር ሻማውን ትሰኪያለሽ። ከላዩ ላይ ያለው ደግሞ ጠርሙስ ተበርባሪዎች ናቸው። ሻማው ጠፈጠፉ በሚንጠባጠብበት ሰዓት ላስቲኩን አያገኘውም። የሚያገኘው ሻማ ጠብ ካለ በኋላ መስታወት ላይ ነው የሚጣበቀው። ሻማው ደግሞ ዝቅ እያለ በሚሄድበት ሰዓት ጠርሙሶቹ ሻይን ያደርጋሉ ማለት ነው እንጂ ላስቲኩ ላይ ምንም የሚያመጣው ኢፌክት የለም። ጫማዎች እሰራለሁ። እቺ አሁን ወደ 15 ፌስታል ነች። ቆዳ ነው ያደረግኩት። እግሩ ላብ እንዳያንሸራትተው ገና እዚህ ላይ ደግሞ ጥልፍ አለ ወይ ቆዳ ይደረጋል ማለት ነው። ሽታን ያመጣሉ ብዙ ችግር ስለ ወደ 3000 የሚጠጉ ጎዳና ተዳዳሪዎችን ወደ ካምፕ አስገብተዋል። ቦታ ከተሰጠኝና መስራት የምችልበት ሰፊ ቦታ እንደምታየው ጠባብ ቦታ ነው። ቦታ ምናምን ከተሰጠኝ ወገኔ ማስተማር ነው፣ ወገኔ መጥቀም፣ የውጭ ምንዛሪ ማስገባትም እንችላለን። ተመልሰናል ተመልካቾቻችን። ከራሳቸው አንደበት የዚህን የፈጠራ ባለሙያ ታሪክ ተከታተለን። እስኪ እንደ አጠቃላይ እንደ ሀገር ያለውን የቆሻሻ አወጋገድ ስርዓታችንን መልሶ መጠቀም ውደት የማድረግ ሂደታችን ምን ይመስላል? ስቱዲዮ እንግዳ ጋብዘናል። እንግዳችንን ላስተዋውቃችሁ። እንግዳችን ወይዘሮ ወይንሸት ኃይሌ ይባላሉ። የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ የቆሻሻ መጠቀምና ውደት ማድረግ ቡድን መሪ ናቸው። ወይዘሮ ወይንሸት ስለመጡልን እናመሰግናለን። ቆሻሻ አወጋገዳችን ላይ እያነሳን ነበረ፣ መልሶ መጠቀምን የተመለከተ አንድ ዜና አስኪደናል። እስኪ እንደው እንደ መነሻ ኢትዮጵያ ውስጥ በተለይም ከፕላስቲክ ቆሻሻ ጋር ተያይዞ ያለው ዓለም አቀፍ ችግር ኢትዮጵያ ውስጥ ያለው ቅኝት ምን ይመስላል? እኛ አሳሳቢ ነው ፕላስቲክ አወጋገዳችን ምን ይመስላል? አሁን ባለው ነባራዊ ሁኔታ አንደኛ ሀገር ማለት ነው በቀን ከሚመነጨው ደረቅ ቆሻሻ ውስጥ 15% ተመልሶ ጥቅም ላይ ሊውል የሚችል ነው ያለው። ከዚህ ከ15% ላይ 5.2% ፕላስቲክና የፕላስቲክ ውጤቶች ናቸው። እነዚህ ቆሻሻዎች ህብረተሰቡ በሚያስወግድበት ሰዓት ተለይተው ከደረቅ ቆሻሻ ማለት እነዚህ ሊበሰብሱ ከሚችሉ ቆሻሻዎች ተለይተው ጥቅም ላይ ሊውሉ የሚችሉ ቆሻሻዎች ለብቻቸው ከህብረተሰቡ ይሰበሰባሉ። በማን? በማህበራት አማካኝነት። ከዛ በኋላ ወደ ጥቅም ላይ ሊያውሉ ወደሚችሉ አካላቶች የተለያዩ ጥቅም ላይ ሊያውሉ የሚችሉ አካላቶች አሉ። እንደኛ ሀገር ነባራዊ ሁኔታ ወደ እነሱ የሚደርሱበትን ሁኔታዎች የተመቻቸበት ሁኔታ አለ። አዎ፣ እንደው ከቅርብ ጊዜያት ወዲህ በተለይ የፕላስቲክ ውጤቶችን ለተለያዩ ጉዳዮች መጠቀም እየተጀመረ መጥቷል። የተለያዩ ስራዎችንም እንመለከታለን። ቀደም ሲል በዜናው ላይ የተመለከትነውን ጨምሮ ማለት ነው። እንዲህ አይነት ስራዎችን እንደው እንዴት ነው ማስፋፋት የሚቻለው? እንዳንድ የስራ መስክስ ለሌሎች ስራ መፍጠር በሚችልበት ሁኔታ ላይ ተጠቃሚ ማድረግ በሚቻልበት ሁኔታ ላይ ተግባራዊ ለማድረግስ ምን አይነት ስራዎች እንደው እየተሰሩ ነው?
አሁን ባለው ነባራዊ ሁኔታ እንደኛ ሀገር ፕላስቲክ ውጤቶች በጣም ትልቅ የሚባል ስራ ላይ ያሉበት አግባብ ነው ያለው። ለምሳሌ ፕላስቲኮችን በሶስት እንለያቸዋለን። ኤልዲፒ፣ ኤችዲፒ እና ፔት ብለን እንለያቸው ፕላስቲክ ውጤቶች አሉ። እነዚህ ፕላስቲክ በዋነኝነት ፔት የሚባለው ፕላስቲክ 100% ማለት እንችላለን አሁን ባለው በአዲስ አበባ ሁኔታ ጥቅም ላይ ያለው ያለበት አግባብ አለ። ከፍተኛ የሆነ ስራ የተሰራበትና ወደ ውጭ ኤክስፖርት በማድረግ የውጭ ምንዛሬም ለሀገራችን እያስገባ ያለበት ብዙ ዜጎች ደግሞ አሁን ካየነው የመልሶ መጠቀም ተግባራት በዘለለ ለበጣም ብዙ ዜጎች የስራ እድልን እየፈጠረ ያለበት ሁኔታ ነው ያለው። ከተማችን ውስጥም ያለው የቆሻሻ ማስወገጃ ቦታውን እድሜ ትልቅ ችግር ነው አሁን ባለው ሁኔታ። ያንንም የማስወገጃውንም እድሜ እያስረዘምን ያለንበት አግባብ ነው ያለው። ምን ምንድን ናቸው እነዚህ አሁን በሶስት የተከፈሉት ነገሮች? አጠቃላይ የሚያጠቃልሉት ነገር በሶስት የተከፈሉት እነዚህ ፔት የምንላቸው የውሃ ቦት የውሃ መጠጫ ትኖች የውሃ ላስቲኮች ሲሆኑ እነዚህ ኤልዲፒ እና ኤችዲፒ የሚባሉት ደግሞ በቀላሉ ሊቀልጡ የሚችሉ እና እነዚህ ውፍር ያሉ ላስቲክ ዝርያዎች ናቸው በሶስት የሚከፈሉት። እና በተለይ ፔት ከፍተኛ የሆነ ስራ ላይ ያለ ያለበት አግባብ ነው። የፕላስቲክ ጎዳዎቹ ማለት ነው። አዎ። በምን መልኩ ነው ስራ ላይ ያለው ያሉት? በምን መልኩ ነው ማለት ብዙዎች ኢንቨስት ያደረጉበት ያለው በምን አግባብ ነው? ይሰበሰብና ይፈጫል። ከዛ በኋላ ወደ ውጭ ዓለም ገበያ ላይ ለኤክስፖርት ይቀርባል። መልካም። ምናልባት በግለሰብ ደረጃ አቀደም ሲል ዜናችን ላይ እንደተመለከትናቸው ግለሰብ አይነት ቆሻሻዎችን መልሶ መጠቀም ላይ ወደ ጌጣጌጥ ወደ ሌሎች ስራዎች ላይ የመለወጥ ስራ ላይ ተሰማሩ ሰዎች አሉና ምናልባት ከእናንተ የሚደረግላቸው ድጋፍ አለ ወይ? የምታበረታቷቸው ነገር ካለ መተው ከእናንተ ጋርም የሚሰሩት ነገር ካለ? ከኛ ምናደርግላቸው ድጋፍ ምንድን ነው የሚሆነው? እንደ መንግስት እውቅና ሊያገኙ የሚችሉበትን የድጋፍ ደብዳቤዎች እናዘጋጅላቸዋለን። ስራቸውም ሊታይ በሚችልበት መልኩ የተለያዩ ቦታዎች ላይ እንደ ማሳያ ሊሆን የሚችልበትን አግባብ ወደ እኛ በሚመጡ ሰዓት ይህን የድጋፍ እንትን የሚያገኙበት አግባብ አለ። አዎ። እንደው ቀደም ሲል አሁን ከትናንት በስቲያ በነበረው እሁድ ላይ ኢትዮጵያ እናጽዳ በሚል የተለያዩ የጽዳት ዘመቻዎች በሀገር አቀፍ ደረጃም ሲከናወን ነበረ። ይሄ ጉዳይ በዘላቂነት ቢከናወን ሀገራችንን ጽዱ ማድረግ እንደሚቻል ግንዛቤ ወሰድንበትም ጭምር ነው። ነገር ግን በተለያዩ ቦታዎች ላይ እነዚህ የፕላስቲክ ቆሻሻዎች የውሃ ማፋሰሻ ቱቦዎችን በመድፈን አሉታዊ የሚባሉ ተጽዕኖዎችን ሲፈጥሩ እንመለከታለን እና በዘላቂነት እነዚህን ቆሻሻዎችን ወይም ደግሞ የፕላስቲክ ተረፈ ምርቶችን ጥቅም ላይ መዋል በሚቻልበት ሁኔታ ላይ በርቶ መስራቱ ምናልባት ይህንን ችግር ከመፍታት አኳያ ትልቅ ሚና እንደሚኖረው ይታሰባል። በተለይ ማህበረሰቡ እነዚህን ቆሻሻዎችን በሚያስወግድበት ጊዜ ምን አይነት ነገሮችን ማከናወን አለበት? መቃጠል አለባቸው? ፕሮሰስ ሊደረጉ በሚችሉበት ሁኔታ ላይ ደግሞ የሚሸጡበት ስርዓት ተዘርግቷል? ምንድን ነው በዚህ በጉዳይ ላይ ያለው ጉዳይ? አሁን ምንድን ነው እንደኛ አዲስ አበባ ያለው ምንድን ነው? ጥቅም ላይ ሊውሉ የሚችሉ ቆሻሻዎች ተለይተው በቁጥር የተቀመጡ አሉ። አሁን ፕላስቲክ የሚባሉት ቀድም እንደተቀመጡት በዝርዝር የተቀመጡ አሉ። ጥቅም ላይ ሊውሉ የሚችሉ ህብረተሰቡ አካባቢ ላይ ግንዛቤ እየተፈጠረ ያለበት አግባብ አለ። ህብረተሰቡ ግንዛቤ እስከ ወረዳ ድረስ 117 ወረዳዎች አሉ። እዛ ወረዳው ላይ የግንዛቤ ባለሙያዎቻችን አሉ። ህብረተሰቡ ጋር ተደራሽ ይሆናል። ህብረተሰቡ ቆሻሻን ሲያጣ ጥቅም ላይ ሊውሉ የሚችሉ ተብሎ ለብቻቸው ይቀመጣሉ። ከዛ እነዚህ በተቻለ መጠን ጥቅም ላይ ሊውሉ የሚችሉበትን አካሄዶችን እየተደረገ ነው ያለው። አሁን በሚባለው ደረጃ ከዚህ ቀደም በነበረው ሁኔታ ያለው ነገር አሁን ባለው ሁኔታ ለውጦች ያሉበት አግባብ አለ። አንድ ሁለተኛ ነገር ደግሞ አሁን ባለው ሁኔታ የመብራት ኃይል ማመንጫ ከቆሻሻ የሚያመነጨው አለ። ስራ ወረድ የጀመረበት ሁኔታ ነው ያለው። ይሄም በዋናነት የሚጠቀመው ወይም ደግሞ ከፍተኛ ግብአት ሆኖ የሚያገለግለው እነዚህ ላስቲኮች ናቸው። እነዚህ ፔስታሎች፣ ላስቲኮች በዋናነት ለዚህ ግብአት ሆኖ የሚያገለግሉ ናቸው እና አሁን የምንላቸውን ችግሮች በሂደት ሊቀርፍልን የሚችልና ተስፋ ሰጪ እንደሆነ እኛ የምናምንበት ነው። መልካም። ምናልባት እስኪ እንደ አዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ የኛ የቆሻሻ አወጋገድ ባህል ምን ይመስላል? ቀደም ሲል እሱ ሲጠቅሰው እንደነበረው ሁለት ኢትዮጵያ እናጽዳ የሚል ተጀምሮ ነበር እና ማጽዳት ብቻ ሳይሆን አለማቆሸሽስ ላይ የቆሻሻ አወጋገዳችን እንዳጠቃላይ ባህላችን ምን ይመስላል? እናንተ በተለይ በባለቤትነት ይዛችሁ ስትሰሩት ከህዝቡ የምታስተውሉት ነገር ምንድን ነው? አሁን ያለው ሁኔታ ቀደም ለመገለጽ እንደተሞከረው ህብረተሰባችን ጋር በተሻለ ሁኔታ ቀደም በፊት ከነበረው ሁኔታ ግንዛቤ እየተፈጠረ ያለበት አግባብ ስላለ በአንጻራዊ የተሻሉ ነገሮች እንዳለ የሚያሳዩ ናቸው። አሁን ቀደም እንደተገለጸው
አሁን የተጀመረውን የጽዳ ዘመቻዎችን መናምኖች ነው አጠንክሮ ለመቀጠል ከፍተኛ ሆነ እቅድ ነው ያለው እንደ ከተማ ከፍተኛ እቅድ ያለበት አግባብ ነው ያለው ህብረተሰቡ ጋር የተሻለ ነገር ነው ያለው የተሻለ ግንዛቤም ነው ያለው ከዚህ ጋር ተያይዞ ለቀጣዩ ስራዎችም በዚህ አይነት መልኩ ይቀጥላሉና ለውጦችም ይኖራሉ የሚል እምነት ነው ያለኝ እኔ በግሌ መልካም እንግዲህ ጽዱ አዲስ አበባን ጽዱ ኢትዮጵያን ወደፊት ስለምናልም ሁሉም የህብረተሰብ ክፍል በዚህ ጉዳይ ላይ በኃላፊነት እንቀሳቀሳል ብለን እናምናለን። ወይዘሮ የድሽነት ኃይሌ የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ የቆሻሻ መጠቀምና ውህደት ማድረግ ቡድን መሪ እዚህ ስቱዲዮአችን በማልዳ መጥተው ለሰጡን ሐሳብ ከልብ እናመሰግናለን። እኔም በጣም አመሰግናለሁ።